اسم مسعاك وادنك يا قدوس بولس من ساو برومي ملكت لاي مراف 3 كقطر 28 لاي ميغنيون قال مايت بتام اسفلاغي نو مصحف قدوس لاي بزو غزي مينساو حساب لوتر ميانساو حسابي سلونه ايهنم يا قدوس بولسن حساب مردات عللبن ساو بهج سرا سايون بامنت اندي صدق مننلالن اناوقالن ميلو حساب مندنو ميغلصو ساو بسرا سايون اون يا አብዛኞቹ ፕሮቴስታንት እና የሉተር ሐሳብ እዚህ ጋር ስራ ሚሉት ምንድነው? አንተ ማለት መጽሐፍ ቅዱስ ሰው በስራ አይደለም በእምነት ነው የሚጸድቀው ይላል። ስለ ጾምክ ስለ ጸለይክ ወይም አንዲ ስለ አረክ አይደለም የምትድነው ክርስቶስን በማመን ብቻ ነው። ስለዚህ እነ ሉተር የተረዱት ስራ ሚለውን በጊዜው የካቶሊክ ቤተክርስቲያን ስሩ ብላ ከመታሰራው የጸድቀ ስራ አንጻር ነው። የቅዱስ ጳውሎስ ሐሳብ ግን ፈጽሞ አሁንኛ ከመናሰበው ሐሳብ የተለየ ነው። ሰው በህግ ስራ የህግ ስራ የሚለው በክርስቶስን በማመን ስለሚሰራው ስለ ጾም ስለ ጸሎት ስለምናን አይደለም በነገራችን። ቅዱስ ጳውሎስ ስለ ግዝረት ነው ያወራው። የህግ ስራ ወርክ ኦፍ ቶራ በነገራችን የግሪኩም ትራንስሌሽን ቅዱስ ጳውሎስ እየተናገረ ያለው የቅዱስ ጳውሎስ ተማሪዎች የነበሩት በወቅቱ የነበሩት ክርስቲያኖች ከአይሁድነት ወደ ክርስትና የተመለሱ አሉ ከአህዛብም ወደ ክርስትና የተመለሱ አሉ። በእነዚህ መካከል በጣም ከፍተኛ ክርክር ነበር። በነገራችን ከአይሁድነት ወደ ክርስትና የመጡት ሰዎች በአይሁድ ህግ መሰረት ነው ሰው ይድናል ብለው የሚያስቡትና ህግ አላቸው። በጣም ወደ 613 ህግ እነዚህ 613ቱ ኮማንድመንት ይባላሉ። እነዚህ ኮማንድመንት ኔጌቲቭ እና ፖዚቲቭ ኮማንድመንት ነው የሚባሉት። አድርግና አታድርግ 364ቱ አታድርግ የሚሉ የሚከለክሉ ከአምስቱ ህግጋት የተወጣጡ ናቸው በነገራችን። እና ደግሞ ሌሎቹ 248 ደግሞ አድርግም ይሉ ህግ እና እነዚህን ህግ አንዱን ማፍረስ ሁሉንም ደማፍረስ ባይሁድ ዘንድ የሚቆጠረው። ስለዚህ አንዱን ህግ ያፈረሰ ሰው በኦሪቱ ህግ መሰረት መስዋዕት ያቀርባል ወይም ደግሞ ሊቀ ካህኑ በሱ የሱና የህዝቡን ኃጢአት ይቅር ለማስባል መስዋዕት ያቀርብና ከእግዚአብሔር ጋር የሚታረቀው መስዋዕት በማቅረብ ነው። ስለዚህ ህግ ተሰጥቷቸው ነበር ለኦሪት የኦሪ። ስለዚህ ቅዱስ ጳውሎስ የህግ ስራ የሚለው የኦሪቱ እነዚህ ህግ ነው። ከኦሪቱ ህግ ደግሞ መካከል ስለ ግዝረት ነው ያወራ ያለው። በግዝረት የእግዚአብሔር ልጅነት ይገኛል ብለው ያምኑ ነበር አይሁዳን። ለአብርሃም የግዝረት ህግ ተሰጥቶታል። ስለዚህ አንድ ሰው ካልተገረዘ አይድንም መጽሐፍ ቅዱስ ቃል በቃል በነገራችን ላይ የሐዋርያት ሥራ ምዕራፍ 15 ከቁጥር 1 ላይ ይሄ ክርክር እንደነበረ በቀላሉ ማየት እንችላለን። ከአይሁድም አንዳንዶች ተነስተው እንደ ሙሴ ሥርዓት ካልተገረዛችሁ አትድኑም ብለው ወንድሞችን በወንድሞች መካከል ይሄን ትምህርት ያስተምሩ ነበር ይላል። በዚህ መካከል በነ ጳውሎስ በነ በርናባስ በቤተክርስቲያን ጥልና ክርክር ተነሳና የመጀመሪያው የሐዋርያት ጉባኤ ሲኖዶስ የሚባለው የተካሄደው በዚህ ምክንያት ነው። አህዛብ ግዝረት የሚባል ህግ የላቸው፣ አይሁዳን ደግሞ ግዝረት አላቸው። ስለዚህ እነሱ ክርስቶስን በማመን በመጠመቅ ሳይሆን በቃ ካልተገረዛችሁ ምን አትሉም አትድኑም። ስለዚህ ቅዱስ ጳውሎስ ካልተገረዛችሁ አትድኑም ሰው የሚድነው በመገረዝ ነው ብለው ለሚያምኑት ሰዎች አሁን በመገረዝ አይደለም በህግ ስራ የሚለው ቅዱስ ጳውሎስ ግዝረትን ነው የሚመለከተው። ስለዚህ ሰው በህግ ስራ ሳይሆን ክርስቶስን በማመን ነው የሚለው አሁንኛ ከመነረዳው ከጾም ከጸሎት ከመጽዋት ወይም ስለ መልካም ስራ አይደለም ያወራለው። ራሱ የሮሜ መልእክት ምዕራፍ 3 ላይ አሁን ይሄን ከተናገረ በኋላ ቅዱስ ጳውሎስ የሚናገረው ነገር አለ። ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለን ወይስ እግዚአብሔር ያይሁድ ብቻ አምላክ ነው ይላል? የአይሁድ ብቻ አምላክ ነው ማለት ግዝረት ለአይሁዳውያን ብቻ ስለተሰጠ የተገረዙ ሰዎች አምላክ ነው? አዎ። የአህዛብስ አምላክ የአህዛብስ ደግሞ አምላክ አይደለምን? አዎ። የተገረዘን ስለ እምነት ይላል፣ ያልተገረዘንም ደግሞ በእምነት የሚያጸድቅ አምላክ አንድ ስለሆነ የአህዛብም ደግሞ አምላክ እርሱ ነው። የተገረዙትንም ያልተገረዙትም የሁሉም አምላክ ነው ክርስቶስ ብሎ ይናገራል። እንግዲህ ህግን በእምነት እንሽራለን ይሄን ሁሉ ከተናገረ በኋላ የሥራን ህግ በእምነት እንሽራለን አይደለም ህግን እናጸናለን በዚህ ምክንያት ህግን አንሽርም ይላል። ስለዚህ ቅዱስ ጳውሎስ እየተናገረ ያለው እዚህ ጋር የህግ ስራ የሚለው የሚመለከተው አሁንኛ ምን ነው መልካም ስራ ሳይሆን ምን ነው ማለት ነው የብሉይ ኪዳኑን የአይሁዳውያን የህግ ስራ ህግና በተለይ ደግሞ ግዝረትን ነው። የሮሜ መልእክት ምዕራፍ 4ንም ለሚያነብሰው ቅዱስ ጳውሎስ ከዛው ከምዕራፍ 3 ቀጥሎ ነው እየተናገረ ያለው አብርሃም
ከመገረዙ በፊት ነው ወይስ ሳይገረዝ በፊት ነው አብርሃምን ማመነ ጽድቅም ሆኖ ተቆጠረለት? በእነሱ መሰረት ካልተገረዘ ሰው አይድንም ብለው አይደል አይሁዳውያን የሚያስተምሩት? አብርሃም እኮ ሳይገረዝ ነው አብርሃምን ማመነ ጽድቅም ሆኖ ተቆጠረለት ተይተባለው የሁለቱም ያዛብም ያይሁድም አምላክ እንዲባል። ስለዚህ የቅዱስ ጳውሎስ ሐሳብ እዚህ ጋር ሰው በሕግ ሥራ ሳይሆን በእምነት እንዲጸድቅ እናውቃለን የሚለው የሚመለከተው ስለ ግዝረትና ስለ ኦሪቱ ሕግ ነው እንጂ ስለ ሐዲስ ኪዳኑ መልካም ሥራ አይደለም። በገላትያ መልእክቱም ሰው በሕግ ሥራ ሳይሆን በእምነት ነው ሰው የሚጸድቀው፣ ሰው በሕግ ሥራ የሚጸድቅማ ከሆነ ክርስቶስ በከንቱ ሞተ የሚለው ሰው በግዝረት በኦሪት ሕግ የሚጸድቅ እግዚአብሔር መንግስት የሚወርስ ከሆነ እውነት ነው ክርስቶስ በከንቱ ሞተ የሚያስብ። ስለዚህ ይሄ ግዴታ ነው ብለው ስለሚናገሩ አይሁዳውያን ለነሱ ነው ቅዱስ ጳውሎስ ይሄንን ምላሽ የሰጠው ማለት ነው። ስለዚህ በሚቀጥለው ክፍል ከዚሁ ደግሞ ቀጥሎ ያዕቆብን መልእክት እናያለን። ያዕቆብ መልእክት ላይ ሰው በእምነት ብቻ ሳይሆን በስራ እንደሚጸድቅ እናያለን። ሁለቱ ያዕቆብ ደግሞ ሐሳብ ምንድነው? ማመን ብቻውን ያጸድቃል ወይ? እምነትና ስራ ልክ ይሄ ኮዝ እና ኢፌክት ናቸው ወይ? ልክ አንተ መጀመሪያ ታምናለህ፣ ከዛ ድነሃል፣ ከዛ ስለ ዳንክ መልካም ስራ ትሰራለህ ወይ ነው። ሶስተኛው ደግሞ በጣም ኢምፖርታንት ነገር ድነት ቅጽበታዊ ነው ወይ? ልክ የሆነ አንተ የምታምንበት ሞመንት አለ ወይ? ልክ ስታምን አይደለም የምትድነው? ልክ ስታምን ትድናለና ያቺ ቅጽበት ምንድናት? ወይስ እምነት ራሱ ግራጁዋል ነገር ነው ሚለውን ፕሮሰስ ነው ወይ እምነት ሚለውን እንመለከታለን ማለት ነው። ስለዚህ በዚህ ትምህርት መሰረት በዛሬው ለእኔ ጥያቄ መልሱ እኔ በእምነቴ ብቻ አልድንም። ሰው በእምነቱ ብቻ ሊድን አይችልም። እምነትና ስራ እርስ በርሳቸው የሚነጣጠሉ ነገሮች አይደሉም ማለት ነው። ቃለ ሕይወት ያሰማል። አሜን። እስመ መጻእከ ወአድኅንከ